ተጠርቀና በላችሁ ያላችሁ ሰላም ውድ የተከበራችሁ የተናለ ቤተሰቦች እንደምናላችሁ እኔ በጣም ደናነኝ እግዚአብሔር መስገን ሁላችሁም በያላችሁበት የአለም ዳርቻ ሰላማችሁ ይዛ ያልሁኝ ዛሬ በአዲስ ቪዲዮ መጥችላችኋለኝ እስከ መጨረሻው ጋበዝኳችሁ እንዲሁም ለዚህ ሰብስክራይብ የምትለው ምልክቷ ቤተሰብ ሆኑ ስታዩ ደግሞ ላይክ ሼር ዛሬ በአዲስ ቪዲዮ ዛሬ ማለት ሳምሪ ታረቀች ያገኘች አትፋኒ አያቷን አገኘች ምናምን እያላችው ብዙዎቻችሁ ማለት ነው የው መችም የኛ ዩቱበሮች ማለት ነው በተለይ ደግሞ የኛ ሀበሻ ዩቱበሮች ማለት ነው ሰው በሰው ነው ቪዲዮ መስራት የተለመደ ይመስለኛል ማለት ነው አንድ ዩቱበር ወደ ሶሻል ሚዲያ ሲመጣ ስለ ሰው እያወራም እንዲመጣ የተደረገበት ሁኔታ ነው ያለ ና ግንዛሬኔ ስለ ጂዚክያ ና ስለ ሳምሪ አንድ ነገር ልበላቸው የራሴን ሀሳብ ብቻ ማለት ነው ምናልባት የእናንተ ሀሳብ እንደኔ ላይሆን ይቻል ነገር ግን እኔ መናገር የሚፈልገው የራሴን ሀሳብ ብቻና ብቻ ነው ማለት ነው በመጀመሪያ ጅጅክያ ማለት ነው በጣም ማለት በራሷ ያላት ኮንፊደንስ እና እምነት ከእሷም አልፎ ለልጆቿ ማለት ነው እንዴት ነው በሶሻል ሚዲያ የልጆቿን ስም እያስጠራች ልጆቿም በሌላ እንትን ባይሆንም ማለት በሌላ ስራ ምናባ በሶሻል ሚዲያ ብቻ የእሷ ቤተሰቦች ሁሉም ማለት ነው በሁሉም ሶሻል ሚዲያ ላይ በፌስቡክም በቲክቶክም በዩቱብም ስለ እሷ ፋሚሊ ብቻ እየተወራ እንዴት ነው ልጆቿ እሷ ብቻ አደለችም እሷ በጣም ብዙ ተከታይ አላት በፊትም በፌስቡክም በቲክቶክም በዩቱብም በጣም ብዙ ተከታይ አላት እሷ ብዙ ሰው ያውቃታል ፌመስ የምትባል ብቻ ሳይሆን በጣም እንትና ሶሻል ሚዲያዋን የተቆጣጠረችው ማለት ነው ጂጂክያ ማለት ግን የእሷን ስም ብቻ ሳይን የፈለገችዋን የልጆቿን ስም እንዴት ማስጠራት እንደምትችል ማለት ነው አሁን በፊትም ስለ ከጅጅያ ጋር ተጣሉ ስትወልድ አልጠየቀቻትም እንደዚህ ሆኑ እንደዚህ ምናምን እየተባሉ ሳምሪና ፋኒ በጣም እንዲታወቁ አደረገች ከዛም በኋላ ደግሞ ሳምሪ እና ፋኒ የራሳቸው ባህሪ ሰው እንዲወዳቸው አድርጓል ማለት ነው በጣም ብርቶች ናቸው በጣም ጎበዞች ናቸው ይህ ትልቆች ማለት ነው በጣም ወጣቱ ራሱ ከነሱ ከሳምሪና እና ከፋኒ የሚማረው ትልቅ ነገር ብዬ አስባለሁኝ ያላቸው ፍቅር ያላቸው እንደገና እዚህም ደግሞ ሚዲያ ላይ ደግሞ አንዱ አንዱን ይላል አንዱ አንዱን ይላል የጅክያገዳፊ ሳምሪን እንዴ እናቷል እንደዚህ አርጋ ምናምን ይላል ብቻ እሷ ግን በጣም ጎበዝ ዝኮነ ለትዳሯ ተዳሮ ለባሏ ታማኝ የሆነችና በቃ ፍቅር የሚያስተምሩ ናቸው ፋኒና ሳምሪ ማለት ነው ሆኖም ግን መጀመሪያ እነሱን እንደ ሊያሳውቃቸው የቻለው ምንድ ነው ከጂስክያ ካጣጣሉ እና ልጆች ምናምን አይነት ነገር እሷም ደግሞ ልጇን በሶሻል ሚዲያ ተሳደበች ሳምሪን ሰደበቻት ፋኒን ሰደበችው ምናምን አይነት ነገር ማለት ነው ይሄ ነገር እውነት ነው ወይ ነው የእኔ ጥያቄ ማለት ነው የህዝጋ እውነት ነው ወይ ምላችሁ ምክንያት ልጆች ልጅ እና እናት ተጣልተው ሶሻል ሚዲያ ላይ መነጋገሪያ መሆን ይሄ ነገር እውነት ነው ወይ ነው ይሄን እናንተ እርግጠኛ ናችሁ ወይ አንደኛ ይሄን ጥያቄ ልጠይቃችሁ ማለት በእኔ በራሴ ግን ከመጀመሪያውም ጀምሮ አልተጣሉም ሲጀመር ማለት ነው ግን ሰው ማሁን ማለት በጂጂክ አስተሳሰብ ማለት ነው እኔ እንደዚ እንደዚህ እያልኩኝ አይዲያ በፈጥር ሰው በጣም ያቀኛል በጣም ሰው ይመለከተኛል አይነት ነገር ነው ማለት ነው አሁንም ደግሞ ታረቅ የሚለውን ነገር ምን አመጠው አንድ ነገር ልንገራችሁ ማለት ነው ጂጂክያ የበፊት ዩቱባ ተዘግቶባት አሁን አዲስ ዩቱብ ነው ከፍታ ያለችው ጂጂክያ ማለት ነው አዲስ ዩቱብ ከፍታለች ግን አስር ሺ ሰብስክራብ ራሷን ሞላላትም አሁን ታርቀናል ተብለው ደግሞ ወይ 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 ታረቁኩ እነሱ አብራ እነሱ መጣችኩ ምናምን ተብሎ አሁን ደግሞ በይቷ ከበፊት የበለጠ መሆን ትፈልጋለች ማለት ነው ለምን የበፊቷ ስለተዘጋባት አሁን አዲስ ነው የከፈተችው በዛ አዲስ ነገር ይዛ መምጣት ትፈልጋለች እንደ እርግጠኛ ኔ ዛሬ ማታ አሁን ከነሳ አምሪ ጋር መጣሁ ብላ ላይ ብትገባ አስባችሁታል የበለጠ ነው እንትን ማለት ነው ስለዚህ ይህን አዲስ አዲስ ነገር እየፈጠሩ ሶሻል ሚዲያ ላይ አሁን በጣም ብዙዎች እኮ ማለት ነው ነግደው ወይም ደግሞ የራሳቸው የሆነ የስራ ቦታ ይዘው ምናምን ከሚሰሩት የበለጠ ሶሻል ሚዲያ ላይ እንትን ታዋቂ መሆን ብዙ ተከታዮችን ማግኘት ሶሻል ሚዲያ በስልካቸው ብቻ ለሚሰሩት ቪዲዮ በጣም በጣም ገቢ የሚያገኙበት ሆኗል ማለት ነው ዩቱብም ቲክቶክም በፌስቡክም በሁሉም ማለት ነው እና ይሄን ጅጅክ ያ ነው እየሰራች ያለች ማለት ነው ልጆቿ በጣም እንዲታወቁላት ብዙ ተከታዮችን እንዲያፈሩ ነው የምታደርገው ማለት ነው እና አሁን ደግሞ አድሱ ነገር ምንድን ነው አንደኛ የእሷ ዩቱብም በእነሱ አምሬስም እንዲያድግላት እንደ ታረቁ ፋኔን ተቀበለቻቸው ተብሎ እሷም ደግሞ አሁን በዛ ዩቱቡን ለማሳደግ ነው ማለት ነው ቆይታ ደግሞ ምንድ ምትሆነው አይ እንደዚህ በለኝ እኮ ተጣላን እኮ እንደዚህ አይነት ነገር ማለት ነው እንጂ እውነት የነሱ እናትና ልጅነትና ወይም ደግሞ መታረቅ ቢኖር ኖሮ ማለት ነው መቼ ነው ምስታረቃት የነበር የመጀመሪያ ልጇ ስትወልድ እውነት እናት ልጇ የመጀመሪያዋን ስትወልድ እንዴት ነው ለማየት የምትጓጓው ሁለተኛ ደግሞ ሳምሬ የመጀመሪያ ልጇን ስትወልድ ደግሞ አደለም እናት ይቅርና እኔ እንጃ በቃ የማይታወቅ ሰው ወይም ደግሞ ጎረቤትም ሊሆን ይችላል ወይም ደግሞ ዝም ብሎ የሩቅ ጓደኛም ሊሆን ይችላል አብሮ ሆኖ ወይም ደግሞ የሚያይበት አይዞች የሚልበት ጊዜ ነው አደለም የዛኔ ግን የመጀመሪያ ልጇን ስትወልድ ያላየቻት እኔ ግን ማለት ነው ይህንን ምላቸው ሶሻል ሚዲያ ላይ የተወረውን ነው እንጂ በውስጥ ግን እናትና ልጅነታቸው ፍቅራቸው ሁሉ ነገር እንዳለው ሆኖ ግን እዚህ ሚዲያ ላይ እንዲወራላቸው ፈልገው ነው እንደዚህ እንደተጣሉ ምናምን የሚያሳዩት አንዴ ተጣላን አንዴ ታረቅ ነው የሚሉት ብዬ ነው እኔ በራሴ የማስበው ማለት ነው እንጂ የዛን የምራሱ ለምን ሳምሪ የመጀመሪያ ልጇን ስትወልዳ ላይ የቻትም ነበር ታዲ አየኋት ማለት ታረቅን ለምን አላሉም ነበር አሁን ምን ተገኘ ምን ተገኘ ኢትዮጵያ ደርሳ ተመለሰች ሳምሪ አለቀ ሌላ ምን ተገኝቶ በምን ምክንያት ነው ታረቁ ተገናኙ ምናምን አይነት ነገር እያላቸው እንትን የምትሉ ማለት ከመጀመሪያም ሲጀመር አልተጣሉም ይህንን ልታውቁ ይገባል ማለት ነው እንዴ ሰው በአሁኑ ሰዓት ማለት ነው የኛ ዩቱበሮች ዝም ብለው የሰው እንትን መለጣጠፍ ምናምን ይወዳሉ ይህንን ደግሞ ጅጅክያ በደንብ አጥንታለች ማለት ነው እንዴት አድርጌ ነው ሶሻል ሚዲያ ላይ የምቆጣጠራቸው እንዴት አድርጌ ነው ሰው በቃ ስለእኔ ብቻ ሲያወራ እንድኖር ማድረግ የምችለው የሚለውን ጅክያ በደንብ አጥንታለች ጀግና ሴት ናት ላይ በራሷ የምትተማመን በቃ ትልቅ ኮንፊደንስ ያላት ጀግና ሴት ማለት ነው ይህንን ስላችሁ በሳምሪ ብቻ በኩል ሳይሆን አይታችኋት ከሆነ ቲክቶክ ላይ ራሱ ላይ ስትገባ ማለት ነው እስከ ሶስት ሺ ና እስከ አራት ሺ ሰው ይከታተላታል ምንድን ነው አንድ ቀን በሃይማኖት ትመጣለች አንድ ቀን በብሄር ትመጣለች አንድ ቀን ደግሞ በጣም ታዋቂ የተባለውን ባለስልጣን ወይም ደግሞ አንዱን ይዛ ትመጣና እሱን ትሳደባለች ምናምን አይነት ነገር ማለት ነው እንደ ኢየሱስ የተለየ ነው ለምን ሰው ወሬ እንደሚወድ መጀመሪያ አጥንታለች በቃ የኛ ህዝብ ወሬ እንደሚወድ ዛሬ እኮ ከሌ እንደዛ ርግ ጥቤ ባሰጠው ዛሬ እኮ ከሌ እንደዚህ ባረገው ዛሬ እኮ ከፋኒ ከሳምሪ ጋር ተጣላን ብል ዛሬ እኮ ታረቅን ብል ሰው ያየናል ይመጣልናል ይመለከተኛል አይነት ነገር ሁሌ በየጊዜው አላዲስ አጀንዳዎችን እየያዘች እሷንም ልጆቿንም በሶሻል ሚዲያ ትልቅ ታዋቂነትና ትልቅ ደግሞ ገቢ ማግኘት እንደምትችል በትልቁና በሰፊው ያጠናት ሴት ናጅጅክያ ማለት ማለት ነው እኔ ህን አንድ የተረዳውት ነገር ከዛ በመቀጠል ደግሞ የኛ ዩቲዩበሮች ደግሞ የትኛውም ዩቲዩበር ቢሆን ስለ ሰው ማውራት በቃ አሁን አዲስ ዩቲዩበር ዩቲዩብ ቢባል ፍትፈታ ነው ከኔ እንደዚህ ብላለች እንደዚህ እንደዚህ ብላ ነበር እንደዚህ ያለች እንደዚህ ነው እንጂ የተለየ ነገር ሰው ይዟ አይመጣም አንደኛ እኛ በዚህ ሸው በዚህ ሸውዱናል ትላልቅ ዩቲዩበሮች በነግራችሁ ማለት ነው ከዛ በመቀጠል ግን አሁን ደግሞ ሳውሪና ፋኒ ታረቁ አሁን አብሮ ላይቭ ሲመጡ እናያለን ብላችሁ አፋችሁን ብላችሁ የምትመለከቱ ደግሞ ራዛችሁ ይመጣላችኋል ማለት ነው ለአንድ ሳምንት ታረቅን ብለው እልል እልል እያሉ እያጨበጨቡ ይመጡላችኋል ለአንድ ሳምንት ከዛም በኋላ ደግሞ እንደዚህ ብላኛለች እንደዚህ ብላኛለች ብለው ይመጡላ ከዛ ወይኔ ሊጣሉ ነው አሁን ምላለቻት አሁን ምን ቃል ተናገረቻት እያላችሁ ደግሞ የዛኔም አፋችሁን ብላችሁ ትመለከታላችሁ ማለት ነው ከዛ ደግሞ በቃ ተጣላን በጭራሽ ይላሉ ማለት ነው እንደዛ እየሆነ ከዛ ደግሞ እንደ ሳምሪ ስትወልድ ተወልድ ኳራ ሁለተኛዋን ስትወልድ አስተወልድ ደግሞ ምናምን አይነት ነገር ማለት ነው እና በቃ እንግዲህ በወሬ በጣም ቢዝ ልትሆኑ ነው ተመልካቾች ማለት ነው ለእናንተ ናት ይችን ሀሳብ ና ምክር ጣል ላደርግላቸው በመቀጠል ግን አብሬ ስላየኋት ደስ ብሎኛል ማለት ነው በፊት እንዳልተጣሉ ውስጤ ያምናል እርግጠኛ ሁኝ ማለት ነው ሳምሪ ና ከጂክያ ከእናት ዋጋ ከጂክያ ና ሳምሪ እናት እናልጅ ተጣልተው ምናምን ሲባል ይሄ ውሸት አውቀው ነው ለሚዲያ ወሬ እንጂ አልተጣሉም ብዬ ነው ኔ በዛ ነው የማምንበት ማለት ነው ሆኖም ግን አሁን ከ ከህፃኗ ጋር ማለት ነው ከፊሉ ጋር ዝዝክያ ስላየዋት እኔ ደስ ብሎኛል እንግዲህ ወደፊትም ደግሞ ላይቭ ይመጣሉ ምናም ብላችሁ የምትጠባበቁ ሰዎችም ደግሞ ላይቭ መጡ አልመጡ ራሳቸውን ዝራ ብሰሩ ይሻላችኋል ብዬ ነው የማስበው ማለት ነው እነሱ መምጣታቸው አይቀርም ስራቸው ነው እና ማለት ነው አንዴት አረቅና አንዴ ታጣላን ብሎ መምጣታቸው አይቀርም ስራቸው ነው ገቢያቸው ነው ሶሻል ሚዲያ ነው ጅጅ የሚያስተዳድራት እነሳ አምሪፋኒንም የሚያስተዳድራቸው ሶሻል ሚዲያ ነው በዛ ነው ገብ የሚያገኙት የራሳቸው የሆነ ሌላ ቋሚ ስራ የላቸውም ስለዚህ አይዟችሁ ይመጡላችኋላችሁ ወዳለሁኝ ማለት ነው በመቀጠል እንግዲህ ሁላችሁም በጣም በጣም ቢዚ የምትሆኑበት የሰው ወሬ ይሄ የሚያዋጣችሁ ነገር አይደለም ማለት ፈልጋለሁ እንዲሁም ደግሞ እንደምታት እንግዲህ ፈልዬ ጋር ፈታ ዘና እያለች ነበረ ትናንት ማለት ነው ለዛሬ ይጀላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ የራሴን ሀሳብ ነው የሰጧችሁ ውድ ተመልካቾች በቀጣይ ደግሞ በጥሩ ቪዲዮ እስክመጣላችሁ ድረስ ሁላችሁም በያላችሁበት ሰላማችሁ ብዛ ቪዲዮን ከወደዳችሁ ደግሞ ላይክ አድርጉ ሼር አድርጉ ማለት ነው ሰላማችሁ ብዛለኝ